ሰላም እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የአትክልት በሩዝ ሾርባ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የተጠቀምኩት ድንች፣ ቲማቲም፣ ካሮት፣ ጨው፣ ዘይት፣ ግማሽ የሻይ ማንኪያ ከሙንና ቁንዶ በርበሬ፣ 1 ኩባያ ሩዝ፣ ፓርስሊ፣ ሽንኩርት እና ነጭ ሽንኩርት ናቸው። ሁሉንም እንደዚህ ከታተፊያቸዋለሁ። ሩዙንም በደንብ ውሃው ነጭ እስኪሆን አጥቤዋለሁ። አሁን ወደ ማብሰሉ እንሄዳለን። ሽንኩርቱን ብረት ድስት ውስጥ አድርጌዋለሁ እና ዘይት ጨምሬ በዘይት አጥላለዋለሁ። አሁን ነጭ ሽንኩርቱን ጨምረዋለሁ። ከዛም ካሮቱን ጨምራለሁ። ከካሮቱ ጋር ደግሞ አበስለዋለሁ። አሁን ቲማቲሙን ጨምረውና ከቲማቲሙ ጋር ደግሞ አበስለዋለሁ። ቲማቲሙ ከካሮት በፊት እንዲገባ ችግር የለውም እና አብሬ ደግሞ ለትንሽ ደቂቃ አበስለዋለሁ። አሁን ድንቹንና ሩዙን እጨምረዋለሁ። ከዛም ቅመሞቹን እጨምራቸዋለሁ። ጨው ጨምራለሁ፣ ያው የሚበቃንን ያህል። ውሃ ከጎን አፍልቻለሁ እና ውሃ እከልስበታለሁ። ያው ለሾርባው የሚበቃንን ያህል ቀጠን ያለ መንፈልግ ከሆነ በዛ ያለ ውሃ እናረጋለን። ወፈር ያለ ከሆነ ሾርባችንን እንዲሆን የምንፈልገው ውሃውን አነስ አድርገን እንጨምራለን ማለት ነው። አሁን ክድ እናድርገነው እዛው አንድ ላይ እንዲበስል እንተወዋለን።
እሺ አሁን ሩዙ እና አትክልቶቹ በስለውልኛል። ብሮኮሊ ጨምራለሁ። ቀደም ግብአቶቹን ሳሳይ ያላሳየሁም ይቅርታ፣ ቶሎ ስለሆነ የሚበስለው መጨረሻ ላይ ነው የምጨምረው እና ፐርስሊውን እጨምረዋለሁ። ሌሎች መጨመር የምትፈልጓቸው አትክልቶች የምትወዷቸውን ሁሉ መጨመር ትችላላችሁ። ከዚህ ውስጥ የማትፈልጉትን መቀነስ ትችላላችሁ። ቅመሞቹንም እንደዛው እና ለአንድ ለ2 ደቂቃ ለመጨረሻ ጊዜ ከድኜ አበስለዋለሁ። እሺ አሁን ሾርባችን ይበቃዋል። አጠፋውና ለገበታ አቀርበዋለሁ። እና ይሄንን ይመስላል ተመልካቾቼ። በጣም የሚጣፍጥ ቆንጆ ሾርባ ነው። እንደምትወዱት ተስፋ አደርጋለሁ። እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር አድርጉ። አስተያየትም ካላችሁ ጻፉልኝ። እና በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ቻው